ሰላም እንዴናችሁ? ይህ ኤስዲ ቲዩብ ነው። ዛሬ ይዤላችሁ የመጣሁት የሶስቱን ቃላቶች ልዩነት ነው የሚሆነው። ቪዲዮ አጠር ያለ ነው እና አጭር ቪዲዮ ሰራላችኋለሁ። ሶስቱን ዋና ፖይንቱን ብቻ እናያለን። ፎቶ፣ ኢሜጅ እና ፒክቸር አብዛኞቻችን የምንጠቀማቸው ናቸው። እንዴት ለምንድን ነው እነዚህ ነገሮች የምንጠቀመው የሚለውን እስቲ አንድ ጊዜ በዚህ ፕሮግራም እናያለን። ሶስቱም የምንጠቀማቸው ምስል ለመግለጽ ነው። ሁላችንም እንደምናውቀው የሆነ ምስልን ለመግለጽ የምንጠቀማቸው ናቸው። ፎቶንም ኢሜጅንም ፒክቸርንም ለዛ አይነት ፐርፐዝ እንጠቀማቸዋለን። እኔ ግን አጠር አድርጌ ለምን አይነት አገላለጽ ሶስቱን ልንጠቀማቸው እንችላለን የሚለውን ላሳያችሁ። የመጀመሪያው ፎቶ ነው። ፎቶን የምንጠቀመው is something that is taken with your phone or camera or something like this ይላል። ምንድነው ፎቶ የምንለው? ያ ምስል በስልካችን ወይ በካሜራችን ሲነሳ ነው። ፎቶ የምንለው ተነሳን ለማለት ስንፈልግ ነው ፎቶን የምንገልጸው። በቀጣይ ኢሜጅን እንስቲ። ኢሜጅ ደግሞ is something that is shown in your mind and is something mental ይላል። ያ የተነሳ ነው ፎቶ ብለናል። መነሳት የተነሳ ነው ፎቶ ስናየው ደግሞ ኢሜጅ እንለዋለን። ኢሜጅ የምንለው ለዛ ነው። መጀመሪያ ምስሉን እንነሳለን፣ ያ ጊዜ ፎቶ እንለዋለን። ስናየው ደግሞ ኢሜጅ እንለዋለን። ሶስተኛው ደግሞ ፒክቸር ነው። ፒክቸር ደግሞ ከሁለቱም ለየት ይላል። it is artists art work and designs። ፒክቸር የምንለው ስዕል ነው፣ ዲዛይን የተደረገ ስዕል ነው። በዛሬው ፕሮግራማችን የሶስቱ ልዩነት በደንብ እንደተረዳችሁት ሙሉ እምነት አለኝ። ግን ማወቅ ያለባችሁ እዚች ጋር ብዙ ሰው ፎቶና ፒክቸርን እንደ አንድ አድርጎ የመጠቀም ነገር አለ። እንደዛም ትችላላችሁ። በፎቶ ፐርፐዝ ፒክቸር ብሎ የሚጠቀም አለ፣ በፒክቸር ፐርፐዝ ደግሞ ፎቶ ብሎ የሚጠቀም አለ። ተያያዥነት አላቸው። ለዛ ነው ግን ልዩነታቸው ይህን ይመስላል። ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ካላችሁ ሰብስክራይብ በማድረግ የኛ ቤተሰብ ሁኑ። ይህ ኤስዲ ቲዩብ ነው። እንግሊዘኛ ቋንቋን በቀላል መንገድ የምንማርበት የዩቲዩብ ቻናል ነው። ይህም ፕሮግራም አይታችሁ ከወደዳችሁት እንደተለመደው ላይክ አድርጉ። ሀሳብ አስተያየታችሁን ኮሜንት ስር። የዛሬው ፕሮግራም ይህን ይመስል ነበር። ቀጣይ በሌላ እንገናኛለን። ለዛሬው ግን አመሰግናለሁ።